سلام تينا يستلين يوغانو تشي اندامنا لاتشو اكزابيري مسكن اني داناني ايهي متايوت واشا يتكادس بوتانو تراراو ياللبت بوتا مالتنو بدرو جيزي احزاب كريستانو تشن بمساردو بات جيزي كريستانو تش بازي واشا يمتو يتدبكو ارس برس يمامارو اندانا برا نو استرغوامو تش وينم دغمو اسغوينو تش بان ناغنيم የነበሩት ወይንም ይዞን የደው ሹፌር የነገረን በዚህ ሁኔታ ነው ያውሱ ቦታውን ስለሚያውቀው ማለት ነው ይሄ ቦታ የሚገኘው በቤሩት ሊባኖስ ቃና የሚባል ሰፈር ነው እዛ አካባቢ ያሉ ብዙ የተቀደሱ ቦታዎች አሉ ነው የተባል ነው መቤታችን ተቀመጠበት የነበረው ቦታ አለ እንደገና የተለያዩ በ12ቱ ሐዋርያት በተለያዩ ቅዱሳን ባላዛር የተቀረጹ የድንጋይ ላይ ስዕሎች አሉ። ይሄ ዋሻ ግን በጣም እንደምታዩት በጣም ነው የሚያምረው። ይሄ አሁን ወደ ውስጥ ነው ይሄ እጅግ በጣም የሚያምር ዋሻ ነው። ትክክለኛውን ቪዲዮ ያላቀረብኩላችሁ የሆነማ ይሆን ድምጽ ስላለው የልጆች ድምጽ ስላለው ነው ሳይለንት አርጌ ለመቅረጽ እንደገና ተገደድኩኝ። ያው ጸጥ ያለ ድምጽ እንድትሰሙት ብዬ ነው። እንደዚህ እንደምታዩት በጣም ያምራል ከክርስቲያኖች ከሚማማሩበት ውጪ ደግሞ ጌታችን ኢየሱስ ክርስቶስም ለሶስት ቀናት ያክል በዚህ ቦታ የመጣ ያስተምራቸው እንደነበረና ሁለቱን አሳና አምስቱን እንጀራም እዚሁ አከባቢ በዚሁ ተራራ እንዳበረከተላቸው ነው የነገሩን ወይም የወሰደን ሹፌርም የነገረን እንደዚህ ነው ትክክለኛውን ነገር ግን አላወቅንም ያው ቦታው የተቀደሰ ነው ስለተባለ ብቻ በግሩፕ ተሰባስበን ነው የሄድነው ለሁሉም እኛ በረከቱን ተቀብለን ተመልሰናል ለእናንተም በረከቱ ይድረሳችሁ እንደዚህ በጣም ያምራል ይሄውን ከዋሻ ወጥቼ የቀረጽኩት ቪዲዮ ነው ዋሻው እዚህ ውስጥ ነው ቀድሜ ነበር ነው ውስጥ ነው አሁን ወደ ውጭ ወጥተናል እዚህ ጋር የሚጎበኙ ሌሎች አረቦች አሉ ያው ቦታው ቤሩት ሊባኖስ ስለሆነ ብዙ አረቦች ናቸው ያሉትና በተለያየ ጊዜ ለጉብኝት ይሄዳሉ ይሄም የምታዩት ተራራ ደግሞ ጌታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት ህዝቦቹ በተራቡበት ሰዓት እንደነገርኳችሁ ሁለቱን አሳና አምስቱን እንጀራ አበርክቶ ያበላው እዚህ ቦታ ላይ ነው እንደውም ከዚህ ከፍ ብሎ አንድ ድንጋይ አለ እዛ ድንጋይ ላይ ሁሉ ቆሞ ያስተምር ነበር የሚል ነገርም ተነግሮናል ድንጋይ ያለው ከዚህ በላይ ነው ተመዝማዛ መንገድ አለ በዛ ጋር ሲገድ ነው የሚገኘው እንዴ እንደምታዩት በጣም ነው የሚያምረው ቦታው እንግዲህ በረከቱ ይድረሳችሁ ብለናል ለኛም ለበረከት ይሁንልን